ከመንፈስ ቅዱስና ከውሃ መወለድ ማለት ፍጹም ሰላም ማለት ነው ፍቅር ማለት ነው ዮሐንስም ጽሁ አፍኖቶ ለልዑል ይላል የልዑል እግዚአብሔርን መንገዱን ጥረጉ ጥርጊያውንም አስተካክሉ ኮረብታዎች ዝቅ በሉ ጎድጓዳዎች ይሞሉ ይላል ያስተምር ነበር ይሄ ማለት እንስተካከል ነውና በሐሳብ አንድ እንሆን ማለት ነው የክርስቶስ መንገዱ የልዑል መንገዱ ማለት ደግሞ ሰላም ነው የክርስቶስ መንገዱ ማለት ፍቅር ነው እሱን ነው እናስተካክለውና ወደ ፍቅር እንምጣ ወደ ሰላም እንምጣ እንመካከር አሁንም በራሳችን የጻፍነውን የዕዳ ደብዳቤ በራሳችን ላይ እርስ በራሳችን እንድንጣላ እንድንባላ የተጻፈውን እናጥፋው እንደምስሰው ለዚህም ክርስቶስ ያግዘን ከዚህ ከጣና ከሰፊው ባህር ዳር ጥምቀትን እናከብራለን እንምታውት እንግዲህ ጥምቀቱ በጣም ደስ የሚል ነው ያው በጧት መጠን ያከበርነ እንደምታዋቸው አባቶችም ጥምቀትን ያጠመቁ ይገኛሉ ባሉ በጣም ቆንጆ ነው የጥምቀት ባል ልጅነት ጀምሮ ወደዋለሁ በጣም ምንሽ ብሔር ብሔረሰቦችን ሁሉን በጣም ነው እንትን የሚል ያካተተ ነው ባሉ የሚገርመው በጣም ደስ የሚል ባል ነው በጣም አስደሳች ባል ነው እንደገና የተወለድኩ ነው የመሰለኝ ህዝቡ እንደምታየው በጣም የዋህ ህዝብ ነው ታታሪ ህዝብ ነው ለሰላም ሰላም ይፈልግ ህዝብ ነው ስለዚህ አገራችን ሰላም ያርግልንላለሁ በዚሁ በባህር ዳር በዓል ላይ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አሃጎረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የበዓለ ጥምቀቱ መከበር ሃይማኖቱን የሚያስከብር ፈጣሪንም የሚያስመሰግን ነው ብለዋል ዋናው ለንሳ የሚያስፈልገን ሰላም ነው ሰላም ትልቅ ነገር ነው ሰላም ሲሆን በአንድነት ለመመላለስ ለመዘመር ለማስቀደስ ለማስወደስ ለመዳር ለመባል ለመስራት ለመማር ለማስተማር ለሁሉም ነገር ወሳኙ ሰላም ነው እግዚአብሔር ሰላሙን እንዲያበዛልን አጥብቀን ወደ እግዚአብሔር እንጥን ወደ እግዚአብሔር እንጸልይ ሰላምን ገንዘብ ለማድረግ ችግራችንን ሁሉ ለመፍታት በሰላማዊ መንገድ ሰላማዊ መፍትሄን በመፈለግ የሰላም ዋናው ትልቁ የንስሐ ፍሬ ሆኖ ልናፈራው የሚገባን ትልቁም ትንሹም ተቃዋሚውም ደጋፊውም እገሌ ወገሌ ሳይባባል ለሰላም እጁን ዘርግቶ በሰላማዊ መንገድ ችግሩን ፈቶ በሰላም በፍቅር መኖር ሲቻል ለአምልኮት እግዚአብሔርን ለማመስገን ለመዳር ለመባል ለመማር ለማስተማር ሁሉም ዝግጁ ይሆናል በሰላምና በፍቅር እንኑር ብለዋል ብፁዕ አቡነ አብርሃም ሁሉንም እያልን ያለነው መልእክታችን በመግባባት በሰላም በፍቅር እንኑር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንጋፋ ታሪካዊት መሰረት ያላት ሀገርን የመሰረተች ሁሉንም ነገር ምን አድርጋ ለትውልዱ የሰጠች ያስተላለፈች ሌላ አማኝ ሳይኖር አማኞቹን ሁሉ ከመምረታቸው እየተቀበለች አገሬ ጋራ ብላ ያስተናገደች በፍቅር ፍቅርን እያስተማረች የምትኖር ስለሆነች ክብሯን ጠብቁልን ለክብሯ ተገዙ እሷም ተገዥናት እነሆ በመንፈሳዊ ጥበብ ልጆቿ የሆናችሁ ሁሉ ተመላለሱ ብላ ነው መልእክቷን የምታስተላልፍ